ሌላው ከንቲባ ያነሱት ነጥብ የህግ የበላይነትን ማስከበርና እንደዚሁም ደግሞ የእርስ በርስ ብርን ማጽናት ነው። ስርዓት አልበኝነትን ለመቆጣጠር የህግ የበላይነትን በማረጋገጥ ዘላቂ ሰላምና ደህንነትን አጠናክረን በማስቀጠል ወንድማማችና እህትማማችነት እሴትን የማጠናከር ስራን በልዩ ትኩረት የምንሰራ ይሆናል። ሰላማችንን ለማደፍረስ እንቅልፍ ያጡ የጥፋት ኃይሎች ህዝቡን በማደናገርና በማወናበድ በተለይም ወጣቱን በውሸት ፕሮፓጋንዳ በማመነሳሳት በተመሳሳይ በጥቃቅን መደላያዎችም ወደ ጥፋት ለመማገድ የሚደረገው እንቅስቃሴ ማንንም የማይጠቅም በፍጹም ተቀባይነት የሌለው በመሆኑ መላው የከተማችን ነዋሪዎች ከዚህ የጥፋት ኃይል ራሱን በመነጠል ከመንግስት ጋር ሰላማችንን ዘላቂ ማድረግ ላይ በሙሉ አቅሙ እንዲሳተፍ ጥሪያችንን እናቀርባለን። ሪፖርተራችን ጥላውን ካሳ እንደዘገበው የአዲስ አበባ ምክር ቤት በነገውሎ ሹመትና አዋጆችን ማጽደቅን ጨምሮ ሌሎች ጉዳዮችንም እንደሚመለከት ነው የሚጠበቀው።